ሰላም እንዴት ናችሁ የቻናላችን ቤተሰቦች? ይሄ ቪዲዮ አዲስ የምንጀምረው የፓይተን አውቶሜሽን ፕሌሊስት የመጀመሪያ ቪዲዮ ነው። በዚህ ፕሌሊስት የተለያዩ የፓይተን አውቶሜሽን ታስኮችን ለመስራት እንሞክራለን። ዩዚንግ ፓይተን የምንሰራቸው የተለያዩ ፕሮጀክቶች ይኖራሉ። ስፔሻሊ ሚኒ ፕሮጀክቶች ናቸው የሚሆኑት። እነዚህ ሚኒ ፕሮጀክቶች ምን ላይ ነው የሚያተኩሩት? በፓይተን እንዴት ላይፋችንን ቤተር እናደርጋለን፣ የተለያዩ ታስኮችን ሪፒቲቲቭ የሆኑ ነገሮችን እንዴት ማቅለል እንችላለን የሚሉት ላይ የሚያተኩር ፕሌሊስት ይሆናል ማለት ነው። ሶ የመጀመሪያው ቪዲዮ እንዴት በፓይተን ኢሜጅ ዳውንሎድ ማድረግ እንደምንችል ለማሳያችሁ። የተለያዩ ፕሮጀክቶችን ስትሰሩ ኢሜጅ ዴታ ያስፈልጋቸዋል። ለምሳሌ ማሽን ለርኒንግ ላይ የምትሰሩ ከሆነ ስፔሻሊ ኢሜጅ ዳታ ከሆነ በጣም ብዙ ኢሜጅ ሊያስፈልጋችሁ ይችላል። ሶ ይህንን ኢሜጅ ለመፈለግ የተለያየ ሶሻል ሚዲያዎች ላይ ጀስት ኢንተርኔት ሰርች ልታደርጉ ትችላላችሁ። ብሮዘራችንን እንክፈትና አንድ ነገር ሰርች እናድርግ እስቲ። ለምሳሌ ኢትዮጵያን ፉድ ብለን ሰርች እናድርግ። የሚመጣውን ሊስት ታዩታላችሁ። ኢሜጅ ዴታ ነው የምፈልገው። ለምሳሌ እዚህ ጋር እንደምታዩት ሰርች ኢንጂናችን ኢንዴክስ አድርጎ የተለያዩ ኢሜጆችን ዘርዝሮልናል። በጣም ብዙ ታውዘንድስ ኦፍ ኢሜጅ ሊሆኑ ይችላሉ በመጀመሪያው ሰርች የምናገኘው። እነኚህን ሁሉ ኢሜጆች ዳውንሎድ ማድረግ ፈልጋለሁ። ሶ እስካሁን በምናውቀው ወይ ምንድነው የምናደርገው? ራይት ክሊክ አድርገን ሴቭ ኢሜጅስ የሚለውን ተጭነን ሴቭ ማድረግ ነው። ነገር ግን ይሄ ኢሜጁ በበዛ ቁጥር በጣም ሪፒቲቲቭ እና አድካሚ የሆነ ታስክ ነው የሚሆነው ማለት ነው። ዛሬ በዚህ ቪዲዮ ምንድነው የምንሰራው? ይሄንን ነገር ቀለል የሚያደርግልን ትንሽ የፓይተን ኮድ እንጽፋለን ማለት ነው። ኦኬ፣ መጀመሪያ ምንድነው የምናደርገው? አንድ አዲስ ላይብረሪ ኢምፖርት እናደርጋለን። ይሄ ላይብረሪ ቢንግ ኢሜጅ ዳውንሎደር ይባላል። እስቲ ፓኬጅ ማናጀራችን ላይ እንግባና እዚህ ሳይት ላይ ትገባላችሁ። ይሄ ሳይት የተለያዩ የፓይተን ላይብረሪዎችን የምናገኝበት ሳይት ነው። ከዚህ በኋላ የተለያዩ ፓኬጆችን ከዚህ ሳይት ዳውንሎድ እናደርጋለን። ለምሳሌ እስቲ እንደ መጀመሪያ ቢንግ ኢሜጅ ዳውንሎደርን ሰርች እናድርገው። በዚህ መልኩ የሚመጡልን ሪዛልቶች ይኖራሉ። እኛ የምንፈልገው የመጀመሪያውን ነው፣ ቢንግ ኢሜጅ ዳውንሎደር የሚለውን። ይሄን ቪዲዮ ሪከርድ በማድረግበት ሰዓት ያው ሌተስት ቨርሽኑ ይሄ ነው። ፌብሩዋሪ 10 2022 ነው አፕዴት የተደረገው። ይህንን ትከፍቱታላችሁ። ዶክመንቴሽኑን ሙሉ በሙሉ እዚህ ጋር እናገኛለን። እንዴት እንደምንጠቀምና ኤቭሪ ኢንስታሌሽኑን አጠቃቀሙን ሙሉ በሙሉ እዚህ ጋር ማየት እንችላለን ማለት ነው። ይሄንን በመጠቀም እኛ ራሳችን ኢንስቶል ማድረግ እንችላለን ማለት ነው። ዩዚንግ ፒፕ ፓይተን ፓኬጅ ማኔጀር ኢንስቶል ማድረግ እንችላለን። አንደኛው አማራጫችን የሚሆነው ይሄ ነው። ሁለተኛው አማራጫችን ደግሞ ከጊትሀብ ሪፖዚተሪው ላይ ክሎን አድርገን ያንን ኢንስቶል ማድረግ እንችላለን። አጠቃቀሙንም እዚህ ጋር እንደምታዩት እዚህ ጋር ተገልጿል። እነኚህን ነገሮች እያንዳንዳቸው ለማየት እንሞክራለን። ጀስት ናው ኢንስቶል እናድርገው እስቲ። ይሄን ኮፒ ታደርጉታላችሁ። ፒፕ ኢንስታል ቢንግ ኢሜጅ ዳውንሎደር የሚለውን እንጠቀማለን ማለት ነው። ኮማንድ ፕሮምፕት ስታርት አደርጋለሁ ወይም ደግሞ ተርሚናላችሁን ስታርት አደርጋላችሁ። ፒፕ ትንሽ ሊቆይ ይችላል፣ ያው እንደ ኢንተርኔታችን ስፒድ ይወሰናል። ትንሽ ጠብቁታላችሁ። ኦኬ፣ ኦልሬዲ እኔ ጋር ኢንስቶል ስላደረኩት ነው። እናንተ ጋር እንደዚህ አይሆንም። የተለያዩ ነገሮችን እየጫነ ነው የሚሄደው። እኔ ኢንስቶል አድርጌዋለሁ ማለት ነው። አሁን ቀጣይ የፓይተን ፋይላችንን ክሬት እናድርግ። እኔ ዴስክቶፕ ላይ ነው ክሬት የማደርገው። ዴስክቶፕ ላይ ልግባና አዲስ ዳይሬክተሪ ክሬት አድርጌ እዛ ውስጥ ለመስራት ልሞክር። ኢሜጅ ዳውንሎድ ውስጥ እዚህ ዳይሬክተሪ ውስጥ ልግባ። እዚህ ጋር ከገባው በኋላ የፓይተን ኮዴን ለመጻፍ የሚያገለግለኝን ቴክስት ኤዲተር ከዚህ ጋር ስታርት ማድረግ እችላለሁ። እኔ የምጠቀመው ቪኤስ ኮድን ነው። እናንተ የተለያዩ ቴክስት ኤዲተሮችን መጠቀም ትችላላችሁ። ለምሳሌ ሰብላይም ቴክስት ኤዲተር ኦር ኤኒ ፓይቻርም ሊሆን ይችላል። የተለያዩ ነገር መጠቀም ትችላላችሁ ማለት ነው። ለእኔ የሚመቸኝ ቪኤስ ኮድ ስለሆነ ይህን እንጠቀማለሁ። አዲስ የፓይተን ፋይል ክሬት ላድርግ። ቴስት ዶት ፋይል በለው። በመጀመሪያ የምናደርገው ነገር ምንድን ነው? ቢንግ ኢሜጅ ዳውንሎደርን ኢንስቶል አድርገናል። ከዛን ያንን ፓኬጅ ኢምፖርት ማድረግ ነው የሚጠበቅብህ። ኢምፖርት ለማድረግ ፍሮም ቢንግ ኢሜጅ ዳውንሎደር ከዚህ በኋላ ምንድነው የምናደርገው? ዳውንሎደራችንን መጠቀም ነው ማለት ነው። ዳውንሎደር ዶት ዳውንሎድ። እዚህ መሀል የተለያዩ ነገሮችን እንጠቀማለን። ለምሳሌ እዚህ ጋር እንደምታዩት ኩዌሪ ይኖረናል። የመጀመሪያው ኩዌሪ ነው። ኩዌሪው ጋር የምንጠቀመው ምንድን ነው? የምንፈልገውን ኢሜጅ ምን አይነት ነው። መጀመሪያ ሰርች ስናደርግ ኢትዮጵያን ፉድ የሚለውን ሰርች አድርገናል።
ሶ ራሱ ኢትዮጵያን ፉድ የሚለውን እንሰጠዋለን ማለት ነው። ይሄንን ኮፒ አድርጌ ልጠቀመው። ሁለተኛው የሚሆነው እዚህ ጋር እንደምታዩት ሊሚት ነው። ሊሚትን የምንጠቀመው ምን ያህል ኢሜጅ ዳውንሎድ ያድርግልኝ የሚለውን ሊሚት ለማድረግ ነው። ለምሳሌ እዚህ ጋር መተን ዶክመንቴሽኑን ብናየው እዚህ ዶክመንቴሽን ላይ ሊሚት ኢትስ ኦፕሽናል ባይ ዲፎልት ሊሚታችን 100 ነው የሚሆነው። 100 ኢሜጆችን ዳውንሎድ ያደርግልናል ማለት ነው። እኛ ግን በምንፈልገው መልኩ ሊሚት ማድረግ እንችላለን። ሌላው ሁለተኛው የምናየው ነገር ምንድነው? አውትፑት ዳይሬክተሪ ነው። የትኛው ዳይሬክተሪ ውስጥ ይቀመጥ የሚለውን ነው። እኛ የራሳችን ዳይሬክተሪ ክሬት እናደርጋለን። እዚህ ጋር የምታያቸው ፊልተሮች ናቸው። ምን አይነት ዳታ ነው የምፈልገው፣ ታይም አውቱን ኦር ኦልሬዲ ያ ዳይሬክተሪ ካለ ያንን ዳይሬክተሪ ሪሙቭ እንዲያደርግልን የተለያዩ ቾይዞች አሉ። እነሱን ለመጠቀም እንሞክራለን ማለት ነው። ኦኬ ወደዚህ እንመለስና ኮዳችንን እንጻፍ። ሶ ሊሚት የሊሚት ቫልዩ ኢንቲጀር ነው። ያው ምን ያህል ኢሜጅ እንፈልጋለን የሚለው ነው። 10 ኢሜጅ አድርገን እንቀጥል። በመቀጠል የተለያዩ ፓራሜትሮች አሉ። እነኚህን እንተዋቸውና ጀስት አውትፑት ዳይሬክተሪያችንን ስፔሲፋይ እናደርጋለን። አውትፑት ዳይሬክተሪያችንን ኢሜጅ እንበለው። ኢሜጅ ካል በዚህ መልኩ መጨረስ እንችላለን ማለት ነው። ሶ ፕሮግራማችንን ረን አድርገው እስቲ። እዚህ ጋር እንደምታዩት ዳውንሎድ ማድረግ ጀምሯል። እዚህ ጋር ኢሜጆቹን ዳውንሎድ እያደረገ ነው። ዳውንሎድ አድርጎ ሲጨርስ ፕሮግራማችንን ፎልደራችን ውስጥ ገብተን ዳታችንን ቼክ ማድረግ እንችላለን። ዳውንሎድ አድርጎ ከጨረሰ በኋላ ዳውንሎድ የተደረጉትን ኢሜጆች ማየት እንችላለን ማለት ነው። እኔ ዴስክቶፕ ላይ ነው ያስቀመጥኳቸው። ዴስክቶፕ ላይ ኢሜጅ ዳውንሎድ የሚለው ፎልደር ውስጥ የራሴን አውትፑት ዳይሬክተሪ ክሬት አድርጌ ነበር። እዚህ ውስጥ ነው ኢትዮጵያን ፉድ ብዬ ሰርች ያደረኩት ኩዌሪ ነው እዚህ ጋር የምታዩት። በዚህ ኩዌሪ መሰረት ዳውንሎድ ያደረጋቸውን ኢሜጆች እዚህ መሃል አገኛለሁ ማለት ነው። ሶ ኦርደር ያደረኩት 10 ኢሜጅ ዳውንሎድ ለማድረግ ነው። 10 ኢሜጅ ዳውንሎድ አድርጎልኛል ማለት ነው በዚህ መልኩ። ሶ this way easily የምንፈልገውን ያህል ዳታ ዳውንሎድ ማድረግ እንችላለን ማለት ነው። ሶ እዚህ ጋር የምታዩቸው የፋይል ታይፖች ለምሳሌ እዚህ ጋር JPG ነው። አንዳንዴ PNG ልታገኙ ትችላላችሁ። ይሄንን ግን ስትሪክትሊ ፊልተር ማድረግ ከፈለጋችሁ የምትጠቀሙት ምንድነው? አንድ እዚህ ጋር ሌላ ፓራሜትር እንጨምራለን። ፊልተር የሚል ፓራሜትር አለን። ፊልተር GIF ፋይል ብቻ ዳውንሎድ ማድረግ ከፈለኩኝ ወይም ደግሞ PNG ፋይል ዳውንሎድ ማድረግ ከፈለኩኝ በዚህ መልኩ ዳውንሎድ ማድረግ እችላለሁ ማለት ነው። ሶ እያንዳንዳቸው ፋይሎች GIF ፋይል ፎርማት ይኖራቸዋል ማለት ነው። ሶ this way የተለያዩ ኢሜጆችን ዩዚንግ ፓይተን ዳውንሎድ ማድረግ እንችላለን። ሶ አይ ቲንክ የኢሜጅ ዳታ ኮሌክሽን ፕሮብሌማችንን ትንሽ ያቃልላል ብዬ አስባለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ኦልሬዲ ሰብስክራይብ ካደረጋችሁ ደግሞ የኖቲፊኬሽን በተኗን ብትጫኑት በየጊዜው ፖስት የምናደርጋቸው ቪዲዮዎች ይደርሷችኋል።